እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ቤት ስንኖር መለወጥ መሻት መለወጥ መፈልጋችን ግልጥ ነው። መለወጥ የምትፈልጉ እስቲ ሁላችን ለውጥን እንፈልጋለን አይደል? እግዚአብሔር የተመሰገነ ይሁን። ለተለተ የተለወጠን እንድንሄድ በተለይ ደግሞ ከክርስትናችን ጋር ጌታ ኢየሱስ ክርስቶስን ካገኘን በኋላ መዝሙር ሁሉ አለ አይደል? ለውጠኝ ለውጠኝ ጌታ ወይ ለውጠኝ የሚል መለወጥን እንሻለን፣ መለወጥን እንፈልጋለን። እና ጤነኛ ነገር ነው እሱ ደግሞ መለወጥን መሻት መፈለግ ጤነኛ ነገር ነው። እግዚአብሔር የተመሰገነ ይሁን። መለወጥን መፈለግ በራሱ በጣም ትልቅና መልካም ነገር ነው። ዛሬ ለዚህ ለምንፈልገው ለውጥ የሚረዳን አንድ ሀሳብ እሱን እናያለን። ለውጥን መፈለግ በራሱ የተለወጠ ሰዎች አያደርገን። መፈለግ አንድ ነገር ነው፣ ግን ምንድነው ለመለወጥ የሚረዱን ስቴፖች አሉ፣ ብዙ ስቴፖች አሉ። ግን ከዛ አንድ ሀሳብ ይዘን እሱን ከተካፈልን በኋላ በጌታ ፊት እንጸልያለን፣ እግዚአብሔር ደግሞ ይረዳናል። ጌታ ይመስገን። እያንዳንዳችን የግል እሴቶች ቫሊዩስ አለን አይደል? ኮር ቫሊዩስ እንደ ኦርጋናይዜሽን ቫሊዩስ የምንላቸው አሉን። ደግሞ በግላችን ቫሊዩ አለን፣ ኮር ቫሊዩ አለን። ምናልባት አሁን አይታችሁ እንደሆነ በኤስፒዩ የተሳተፋችሁ ታውቃላችሁ፣ ቫሊዩስ ብለን ያስቀመጥናቸው ሊስት ያደረግናቸው ነገሮች አሉ። እንደዛ ሊስት ያደረግናቸው ነገሮች ላይኖሩን ይችላሉ፣ ወይ ጠረጴዛ ላይ ያስቀመጥናቸው ወይ ግድግዳ ላይ ያልጻፍናቸው ቫሊዩስ ኮር ቫሊዩስ ላይኖሩ ይችላሉ። ግን ወደድንም ጠላንም በየዕለት ተዕለት ኑሯችን የምናደርጋቸው የምናዘወትራቸው የምንሆናቸው ነገሮች ምን አይነት ቫሊዩ እንዳለን በደንብ ማሳያዎች ናቸው። አንዘርዝራቸው እንጂ there's some kind of values የምንከተላቸው ምርጫዎቻችን። አሁን ለምሳሌ በየቀኑ ጠዋት ማለዳ ተነስተን እንመርጣለን። እየመረጥን ነው የምንኖረው። ታውቃላችሁ አይደል? ለመነሳ ዛሬ ልነሳ ልተኛ ብለን መርጠን ነው የምንነሳ። ኦፍኮርስ የሚያስገድደን ነገር ይኖራል፣ ስራ የሚባል ነገር። ግን እሱንም ቢሆን መርጠን ነው አይደለም? አይ ዛሬ ተነስቼ ሄጄ ገንዘብ ሰርቼ መምጣት አለብኝ ብለን መርጠን ነው። ኦፍኮርስ ኮንሲኩዌንስ አለው ምርጫችን። ግን የምንመርጣቸው በህይወት ጉዟችን የምንመርጣቸው ነገሮች፣ መርጠን የምንሆናቸው ነገሮች እሴቶቻችንን ያሳያሉ። የህይወት ቫሊዎቻችንን በደንብ ግልጥ አድርገው ያሳያሉ። እየመረጥን ነው የምንኖረው። ሰው የህይወት እሴቱ ነው ምርጫውን የሚገዛው፣ በተለይ ፎርስድ የሆነ ምርጫ ካልሆነ። አንዳንድ ጊዜ ፎርስድ የሆነ ምርጫ አለ፣ ተገደን የምንመርጥበት ሁኔታ አለ። እሴቴ ስለ ቫሊዩ ስለማደርገው ሳይሆን ፎርስ የሚያደርገኝ ነገር ሲኖር መርጣለሁ። እሱ ግዳጅ በሌለበት ምርጫዬን ሼፕ ያደርጋል። የህይወት እሴት ቫሊዮዬ ማለት ነው። የግል እሴቶች በጥሩና በመጥፎ መካከል ያለው ልዩነት ለመለየት የሚረዱን ያዳበርናቸው መርሆች፣ አመለካከቶች ወይንም እምነቶች ናቸው። ለምሳሌ ታማኝነት አንድ እሴት ነው አይደል? ታማኝነት፣ በቃ ታማኝነት። ታማኝ ካልሆነ ደግሞ እሱም እኮ ሰም ካይንድ ኦፍ ቫሊዩ ነው አይደል? አጌንስት ብንሄድ ጠንክሮ መስራት እስ ቫሊዩ፣ ወይንም ደግሞ አቋራጭ መፈለግ ሾርትከት። እነዚህ ያሉንን እሴቶች ማንነታችን ቫሊዎቻችንን በደንብ ግልጥ አድርገው የሚያሳዩ ነገሮች ናቸው። ሁሉም ሰው ለዋና እሴቶች ወይም ኮር ቫሊዩ ብሎ ለሚላቸው በተለየ መንገድ ቅድሚያ ይሰጣል። ፕራዮሪቲ ዋይዝ ፕራዮሪታይዝ የምናደርጋቸው ነገሮች አስቀድሞ በቃ ይሄ የኔ ቫሊዩ ናቸው ብለን የምንላቸው ነገሮች ናቸው መጀመሪያ ፊት የሚመጡት። ስለዚህ ፕራዮሪቲያችሁን ቼክ አድርጉ እስቲ። ፕራዮሪቲ ቅድሚያ የምትሰጡትን ነገር ቼክ አደረጋችሁ፣ ቫሊዎቻችሁን ኦልሬዲ ሴት እያደረጋችሁ ነው ማለት ነው። እዛ ውስጥ ታገኙታላችሁ። በመሆኑም እነዚህ ቅድሚያ የምንሰጣቸው ሴቶች በዚህ ምድር የምንኖረውን ኑሮ ቅርጽ ይሰጡታል፣ ሼፕ እየሰጡት ይሄዳሉ ማለት ነው። ኑሯችን በደንብ ከመጀመሪያ እስከ መጨረሻ ሲታይ ቅርጹ ከኔ ቫሊዩ ጋር ከምሰጠው ፕራዮሪቲ ጋር በደንብ የተገናኘ ነው ማለት ነው። ዛሬ ትንሽ ከዚህም ከሄድን በኋላ ቫሊዎቻችን ትንሽ እንድንመረምራቸውና ቅድም ለውጥ ብለን ላልነው ነገር ለምንፈልገው ነገር ምናልባት ኢቫሉዌት ማድረግ ካለብን እሱን እንደገና ሪሴት ማድረግ እንድንችል ሜን ዋናው ዓላማ ይሄ ነው። እግዚአብሔር ይረዳናል። አሜን።
ፊልጵስዩስ ምዕራፍ 3 ከ7 እስከ 11 አንድ ቃል አነባለሁ። እዚህ ጋር ምን መለከተው ሰው ሁላችንም እናቀዋለን የጳውሎስ ሕይወት ቀድሞ የሕይወቱ መመሪያ ወይንም እሴት አድርጎ ቫልዩ አድርጎ የያዘው ነገር ኮምፕሊትሊ የለወጠ ሰው ነው። ክርስቶስን ካገኘ በኋላ የመጀመሪያ በቃ እነዚህ ዋና ነገሮች ናቸው ብሎ የያዘው ነገር የለወጠ ሰው ነው። እሱን እናይና እሱን ሐሳብ ይዘን ካየን በኋላ መጨረሻ ላይ እንጸልያለን እግዚአብሔር እንዲረዳን። ጌታ የተመሰገነ ይሁን። እንደዚህ ይላል ከቁጥር 7 ጀምሮ፣ ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ። ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውሁለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር እንደ ጉድለት ቆጥሬዋለሁ። ለእርሱ ስል ሁሉን አጥቻለሁ። ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ሕግ በመጠበቅ የሚገኝ የራሴ ጽድቅ ኖሮኝ ሳይሆን በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነትም በሆነ ጽድቅ በእርሱ ዘንድ እንድገኝ ነው። ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንድሆንና በሞቱ እርሱን እንድመስል እመኛለሁ፣ ለሙታን ትንሣኤም እንድደርስ እናፍቃለሁ ይላል። የለውጡ ኔቸር ምንድን ነው? አይነቱ ምንድን ነው ብለን ብንጠይቅ ቁጥር 7 ላይ ነው የምናገኘው የመጀመሪያውን ሐሳብ። ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ምን አድርጌዋለሁ? ቆጥሬዋል። በፊት ይዞት የነበረው ይሄ በቃ ህይወት መመሪያዬ ነው፣ እነዚህ ቫሊዎቼ ናቸው፣ በቃ ይህንን በማድረጌ ህይወቴ ኮምፕሊት ይሆናል ብሎ የያዘውን ነገር አሁን እንደምን እቆጥረዋለሁ ይላል? እንደ ጉድለት እቆጥረዋለሁ። የህይወት ለውጡ ይሄ የለውጡ መሰረት ወይም ኔቸር እዚህ ጋር ነው ያለው። በፊት በሚኖረው ኑሮ ይዞት የነበረውን ለህይወቱ ትርጉም ይሰጠው የነበረውን ነገር እርግፍ አድርጎ ጥሎ አሁን በተገለጠለት መረዳት ለሚበልጠው ቅድሚያ መስጠት። ለሚበልጠው ምን ማድረግ? ቅድሚያ መስጠት። ክብር ለእግዚአብሔር ይሁን። ጳውሎስ በአይሁድ እምነት ትልቅ ስኬት የነበረው ሰው ነበር። ጌታ ሳያገኘው በደማስቆ መንገድ ላይ ሳይገናኘው በደንብ እንዳውም በእነሱ ስርዓት ይሄ ስርዓቱን በመጠበቅ በጣም ቁንጮ ወይንም ዋና ተደርጎ የሚታይ ሰው እንደነበረ ራሱ ይናገራል። እዚሁ ያነበብነው ምዕራፍ ላይ ከፍ ብንል ከቁጥር 4-6 ብናነብ ምን ይላል? ካስፈለገ እኔም በስጋ የምመካበት አለኝ። ማንም በስጋ የሚመካበት ነገር ያለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ዘንድ ከብንያም ወገን የተወለድኩ ስሆን ከዕብራውያንም ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ስለ ቅናት ከሆነ የቤተ ክርስቲያን አሳዳጅ ነበርኩ። ሕግን በመፈጸም ስለሚገኝ ጽድቅ ከሆነም ያለ ነቀፋ ነበርኩኝ። እነዚህ ክርስቶስ ሳያገኘው በፊት ጌታ ሳይገናኘው በፊት የእሱ ኮር ቫሊዎች ናቸው፣ በቃ ዋና ነገሮቹ ናቸው። እርሱ ግን ከተገለጠለት ክርስቶስ ጋር ሲያወዳድር እነዚህን ነገሮች አሁን ከላይ የዘረዘራቸውን እግዚአብሔር ካገኘው ክርስቶስ ጋር ህይወቱን ከለወጠው ክርስቶስ ጋር ሲያወዳድራቸው እንደ ሙላት ሳይሆን ከፍ እንዳለ ወይንም እንደ ጌን ሳይሆን ጀስት ጉድፍ ናቸው፣ እንደ ጉድፍ ናቸው፣ እንደ ጉድለት ናቸው ብሎ ይናገራል። ጌታ የተመሰገነ ይሁን። የእያንዳንዳችንን ህይወት ቆም ብለን ብንመለከት እንደ ጳውሎስ እንደዚህ የምንዘረዝረው ነገር ባይኖረንም እንኳን ቫሊዩስ ነበሩን ወደ ጌታ ከመምጣታችን በፊት። ኦፍኮርስ ልክ የእግዚአብሔር ነገር ላይ ያተኮረ ላይሆን ይችላል፣ ግን ቅድም እንዳልኳችሁ እያንዳንዱ ሰው የራሱ የሆነ እሴቶች ይኖረዋል። እንዳልኳችሁ እያንዳንዳችን ቫሊዩስ ነበሩን። አብዛኛው ሊሆን የሚችለውን መገመት እንችላለን። እኔ በእኔ ለእኔ አብዛኞቻችን የህይወት መመሪያ ወይም ፕሪንስ ቫሊዩስ እነዚህ ነበሩ። ራሳችን ላይ ራሳችንን ሴንተር ያደረገ እኛ ላይ ብቻ ፎከስ ያደረገ ቫሊዩስ ነበሩ። ምክንያቱም ታስ አንዱ ኔቸራችን ነው። ሰልፊሽነስ አንዱ ኔቸራችን፣ ኮራፕትድ የሆነ ኔቸራችን ስለሆነ ማለት ነው። ቁጥር 8 ላይ ትንሽ ይህን ለውጥ ኢቫሉዌት ያደርገዋል ራሱ። ቁጥር 8 ላይ ስንመጣ ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውሁለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር
ሁሉንም ነገር እንደ ጉድለት እቆጥረዋለሁ። ለርሱስን ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ለውጡን ዘርዘር ያደርግ ኢንፈሳይዝ ያደርጋል የሆነውን ነገር ማለት ነው። ሐሳቡን በመድገም ቁጥር 7 ላይ ያለውን ነገር ወደ ቁጥር 8 በመምጣት አጽንኦት ሲሰጠው እንመለከታለን። በዚህ ዓለም ያለ የሰው ስኬት ክርስቶስን ከማግኘት ጋር ሲወዳደር እንደ ጉድፍ እንደሆነ እንደማይረባ ነገር ይቆጥረዋል። ያንን ሊያስደረገው የቻለው ምንድን ነው? የበለጠውን ነገር በሕይወቱ ስላገኘ ማለት ነው። የበለጠውን አግኝተናል። ጌታ ኢየሱስ ክርስቶስን ጌታ ይመስገን። ይሄ እውቀት አለ። እግዚአብሔር ይመስገን። የዛሬ ጸሎቴ ወይንም የዚህ ትምህርት ዓላማ ልክ በሕይወታችን አፕላይድ የሚሆን የምንለውን ነገር በሕይወታችን የሚታይ ሴት አድርገን ምንዘረዝራቸው ቫሊውስ አሉ ከምንለው በላይ በሕይወታችን የሚታይ ነገር እንዲሆንልን እግዚአብሔር እንዲረዳን ይሄ ጸሎቴ ነው። ለእኔም ለሁላችንም ማለት ነው። ሕይወታችን ደንበኛ ማሳያ ነው። የዕለት ተዕለት ምርጫችን ቫሊዎቻችን በደንብ ቁልጭ አድርጎ ማሳያ ነው እና ልክ ጳውሎስ ኮሚትድ ሆኖ ሕይወቱን ሰጥቶ ትክክለኛ ለውጥ በሕይወቱ እንደሆነ ይሄ መቼም ክርስትና ለጳውሎስ ብቻ የተሰጠ ነገር አይደለም፣ ወይንም ለተወሰኑ ሰዎች ብቻ እንዲኖሩት የተሰጠ ነገር አይደለም። ለሁላችንም በስሙ ለተጠራን ሁሉ ይህን ክርስቶስን መስለን እንድናድግ የተሰጠን ነገር ነው። እግዚአብሔር በሕይወታችን ያንን እንዲያደርግልን ነው ጸሎቴ። ክብር ለእግዚአብሔር ይሁን። የጳውሎስ ትኩረት ፈጽሞ እንደተለወጠ ያሳያል። ፎከሱ ትኩረት የሚያደርግበት ነገር የሕይወቱን ለውጥ ያሳያል። ልክ እንደዛው ነው እኛ ፎከስ ወይንም ፕራዮሪታይዝ የምናደርጋቸው ነገሮች፣ ትኩረት የምናደርግባቸው ነገሮች ሕይወታችን ማን እንደሆነ ምን እንደሆነ ይናገራሉ። ምን ላይ ነው ትኩረት የምናደርገው? ትኩረታችን ምን ላይ ነው ያለው? ማለዳ ተነስቼ ማስበው ነገር ምንድን ነው? ሳምንቱን ሙሉ ማስበውና ማሰላሰለው ነገር ምንድን ነው? ወሩ ሙሉ ወይንም በሕይወቴ ዘመን ሁሉ አሁን ባለኝ ሕይወት ምንድን ነው ማድረግ? ትኩረቴን የያዘው ነገር፣ አቴንሽኔን የያዘው፣ ልቦናዬን የያዘው ነገር ምንድን ነው? ያ በደንብ ማሳያ ነው። ስለዚህ ጳውሎስ የተለወጠ ሰው ነው ወይ ብለን ብንጠይቅ ትኩረቱን የያዘው ነገር ይናገራል። እግዚአብሔር የተመሰገነ ይሁን። በደንብ ይናገራል። የእሱን ሐሳብ የያዘው ነገር አንድ ነገር ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ። እግዚአብሔር የተባረከ ይሁን። ንግግሩ ኢየሱስ ክርስቶስ ነው። ኑሮው ኢየሱስ ክርስቶስ ነው። ሐሳቡ ኢየሱስ ክርስቶስ ነው። ሊመስለው የሚፈልገው ኢየሱስ ክርስቶስ ነው። ኖት ኦንሊ በክብሩ ብቻ ሳይሆን በስቃዩ በሞቱ እንኳን ልመስለው እፈልጋለሁ። የሚተነፈሰው ኢየሱስ ነው። የሚያወራው ኢየሱስ ነው። ትኩረቱ ሁሉ ማን ነው? ኢየሱስ ነው። ቻሌንጁ ለኛ ታዲያ ይሄ ኢየሱስ ለጳውሎስ ብቻ ነው ወይ ትኩረት እንዲሆን ተደርጎ የተሰጠው? የኔም ቻሌንጅ ነው። ይሄ ለጳውሎስ ብቻ ነው ወይ ወይንስ ጀስት ፈርስት ሴንቸሪ ላይ ለነበሩ አፖስትልስ ወይንም የእግዚአብሔር ሰዎች ብቻ ነው ወይ? አይ ቲንክ መንፈስ ቅዱስ ዛሬ ምንም ቻሌንጅ ሊያደርገን ቢያስበው የሚመስለኝ ኖት ኦንሊ ፎር ደም ለእኛም ነው። እግዚአብሔር የተመሰገነ ይሁን። የሕይወታችን ትኩረት ጌታ ኢየሱስ ክርስቶስ እንዲሆን፣ የኑሯችን ትኩረት ፎከሳችን፣ ቅድሚያ የምንሰጠው ነገር ኢየሱስ እንዲሆን፣ የእግዚአብሔር ሐሳብ የመንፈስ ቅዱስ ሐሳብ ዛሬ ለእኛ ይሄ ነው ይሆንልን። አብዛኞቻችን የምንሰማቸው መልእክቶች፣ የምንሰበካቸው ስብከቶች ዲስዴስ ያሉ ሰው ላይ በጣም ያተኮሩ ናቸው። ግልጽ ነው አይደል? በጣም ሰው ላይ በጣም ያተኮሩ ናቸው። በእግዚአብሔር ፊት ልንፈራበትና እግዚአብሔር ፊት ልንማጠንበት የሚያስፈልገን ነገር ቢኖር ሐሳባችን እኔ ከሚለው ነገር ላይ ተነስቶ ወደ ክርስቶስ እንዲሆን፣ ወደ ጌታ ኢየሱስ ክርስቶስ እንዲሆን እግዚአብሔር አምላክ ይርዳን። ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነው ይላል ምዕራፍ 1 ላይ። እዚህ ፊልጵስዩስ መልእክት ላይ ሕይወቴ ማን ነው ይላል? ክርስቶስ። የክርስቶስ ሕይወትነት ለጳውሎስ ብቻ ነው? ኖ፣ ለእኔም ነው፣ ለእናንተም ነው፣ ዛሬ ለምንኖረው አማኞችም ጭምር ነው። ሕይወታችን ክርስቶስ ከሆነ ትኩረታችን ማን መሆን አለበት? ክርስቶስ መሆን አለበት። የሕይወት ትኩረታችን ክርስቶስ መሆን አለበት፣ ኢየሱስ መሆን አለበት። ስለ ብዙ ነገር እንለምናለን፣ ስለ ብዙ ነገር እንጸልያለን። እኔም ጸልያለሁ። ከሕይወታችን ጋር በተገናኘ ከኑሯችን ጋር በተገናኘ ብዙ ነገሮች በፊቱ እንድንቀርብ የሚያደርገን ብዙ ነገር አለ። እግዚአብሔር ይሄኛውን ጸሎት ያብዛለን፣ ይህን ጸሎት ያብዛልን፣ በልባችን ይህንን ልመና ያብዛልን። እንዳውም የብዙ ነገር መልስ ያለው እዚህ ጋር ይመስለኛል።
የኔ ትኩረት የሁላችን ትኩረት ኢየሱስ ከሆነ ክርስቶስ ከሆነ አንዳንድ የጸሎት ርዕሶቻችን ከሊስት ላይ የሚወርዱ ይመስለኛል። ከሰመግብ አንድ ሁለት ብለን ያልናቸው የጸሎት ርዕሶች ከሊስቶቻችን ላይ የምናጣቸው ይመስለኛል። አብዛኛው ትኩረት ኢየሱስ ላይ ሳይሆን ያለው የኛ ኒድ ላይ፣ የሰው ኒድ ላይ፣ ዛሬ ነገ ተነጎዲያ ብለን ያቀድናቸው ቅዶች ላይ ነው። There's nothing wrong. ከሱ ጋር ምንም ችግር የለም። ልንጸልይ፣ እግዚአብሔር ቃል ያስተምረናል፣ እንጸልያለን። ከሁሉ በበለጠ ትኩረታችን ኢየሱስ እንዲሆን የእግዚአብሔር ፍቃድ ይሄ ነው። የተገለጠ የእግዚአብሔር ሐሳብ የእግዚአብሔር ፍቃድ ይሄ ነው። ኢየሱስ ክርስቶስን በውስጣችን ድምቅ አድርጎ ይስለው ዘንድ ይሄ ነው የእግዚአብሔር ሐሳብ። ኢየሱስ ኢየሱስ እንድንሸት ነው የእግዚአብሔር ሐሳብ። ሲያዩን ኢየሱስን ድምቅ አድርገው እንዲያዩት ይሄ ነው የእግዚአብሔር ሐሳብ። ጳውሎስ አንድ ቦታ ላይ ምጥ ይዞኛል ይላል። እንደገና እስኪሳል ድረስ ክርስቶስ በእናንተ ሕይወት ውስጥ እስኪሳል ድረስ ገላትያ ላይ ነው የሚናገሩና ምጥ ይዞኛል ይላል። እንደ አገልጋይ ምጤ ብሎ ጭንቀቴ ብሎ የሚለው ነገር አድሬስ ለሚያደርጋቸው የገላትያ አማኞች ኢየሱስ እንደገና በደንብ ድምቅ ብሎ በውስጣችሁ እንዲሳል እንዲታይ እግዚአብሔር ያድርግልን። እዚህ ምድር ላይ ያለው የሰው ህይወት የእግዚአብሔር ቃል እንደሚናገር ቁጥሩ የታወቀ ነው። ፈለገ ቢረዝም ከሆነ ነንበር አያልፍም አይዘልም። እና ጳውሎስ እዚህ ጋር ኮምፔር እያደረገ ኢቫሉዌት ሲያደርገው የእሱን የለውጡን ነገር ቁጥር 8 ደግም ባነበው ደስ ይለኛል። ከዚህ በላይ ለእርሱ ብዬ ሁሉን ነገር የተውኩለትን ክብር ለእግዚአብሔር ይሁን። ስለማ ስለ ክርስቶስ ብዬ ስንት ነገር ነው የሚለው? ሁሉን ነገር የተውኩለትን። በጣም ቻሌንጂንግ ነው አይደል? አሜን። ለእኛ ስለሆነ እግዚአብሔር ቃል የመጣው እስቲ ሁሉን ነገር የተውኩለትን የሚለውን በራሳችሁ ህይወት አሰላስኑት። ሁሉን ነገር የተውኩለትን ወደር የሌለው ከምንም ጋር ኮምፔር የማይደረገውን የማይወዳደረውን በዚህ ምድር ላይ ካለ ከምንም ነገር ጋር የማይወዳደረውን ጌታዬን። ክብር ለእግዚአብሔር ይሁን። ጌታዬን ጌታ ሲል በክርስቶስ ላይ ያለውን እምነቱን ነው የሚያሳየው። ጌታዬ ሲል ግን ለክርስቶስ ያለውን አፌክሽን ነው የሚያሳየው። ክብር ለእግዚአብሔር ይሁን። የእኔ ጌታ እንላለን አይደል? ኢንቲመሲውን ነው የሚያሳየው። ጌታዬን ይላል። ክብር ለእግዚአብሔር ይሁን። ጌታ ብቻ አይደለም የሚለው፣ ጌታዬን የእሱ ያደረገውን የእኔ የሚለውን ማለት ነው። እሱን ከማወቅ ታላቅነት ጋር ሳነጻጽረው ሁሉንም ነገር ያ ሁሉን የተውኩለት የሚለው እነዛ ሁሉንም ነገር እንደ ጉድለት ቆጥረዋለሁ፣ ለእሱ ስል ሁሉን አጥቻለሁ። ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። አይኑ ክርስቶስና ክርስቶስ ላይ ብቻ ነበር። እግዚአብሔር የተመሰገነ ይሁን። ክርስቶስና ማለት ክርስቶስ ላይ ብቻ አይኑ ፊክስድ ሆኖ ነበር። የገላትያ አማኞችን አንዱ ቻሌንጅ የሚያደርጋቸው እናንተ የማታስተውሉ የገላትያ ሰዎች ሆይ፣ አስቀድሞ አይናችሁ ልክ በክርስቶስ በመስቀል ላይ እንዳለ ተስሎ ታዩት ነበር። አሁን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ ቻሌንጅ ያደርጋቸዋል። አይናችሁ ማ ላይ ነበረ? ክርስቶስ ላይ ነበረ። ፎከሳችሁ ክርስቶስ ነበረ። ህይወታችሁ ክርስቶስ ነበረ። ግለት ነበራችሁ። ኢየሱስ አፋችሁም ያወራው ኢየሱስን ነበረ። አሁን ለእውነት እንዳትታዘዙ ማን ነው አዚም ያደረገባችሁ? ክርስቶስን የበለጠ ለማወቅ ራሱን ሰጥቷል ጳውሎስ። የበለጠ ለማወቅ እዚህ ጋር ያነበብነው አውቆ የደረሰበትን ብቻ አይደለም። ሞር ማወቅ እፈልጋለሁ። ጌታ የተባረከ ይሁን። እግዚአብሔር እንደዛ ያደርግልን። በዚህ ህይወታችን ይነቃቃ። ብዙ የሚያነቃቁን ነገሮች አሉ። እኔ በዚህ ከተነቃቃን የሚበርድ መነቃቃት ነው ብዬ አላምንም። ክብር ለእግዚአብሔር ይሁን። ምክንያቱም ሌሎች የምንነቃቃባቸው ነገሮች ፌድ የሚያደርጉ ናቸው። ክርስቶስ ግን ለዘላለም ይደምቃል። ጌታ ይባረክ። ለዘላለም ያበራል። የዘላለም ብርሃን ነው። የማይደበዝዝ የማይጠፋ፣ በምንም ነገር ውስጥ የማይለዋወጥ ጌታ ይባረክ። አይጠፋም፣ አይደበዝዝም። ኢየሱስ ይባረክ። ይኸው ከልጅነት እስከ እውቀት ኢየሱስ እያልን አለን። ፍቅሩ ትኩስ ነው። ሁልጊዜ ፍቅሩ አይቀዘቅዝም፣ አይቀዘቅዝም። አይናችን እሱ ላይ ይሁን። ሌላው ነገር ያረጃል፣ ሌላው ነገር ይለወጣል። ሰው ይለወጣል፣ ሁኔታ ይለወጣል። ባለጠጋ የነበረው ደህይቶ ልታዩ ትችላላችሁ። ውበት ይረግፋል። የማይለወጥ ታማኝ፣ ሁልጊዜ የሚወድ ጌታ ኢየሱስ ክርስቶስ ጌታዬን ይላል። ክብር ለእግዚአብሔር ይሁን። ጌታዬን፣ እስቲ ጌታዬን በሉ። የስ
ጌታዬን ጌታና ጌታዬን ልዩነት አለው። ኢየሱስ ይባረክ። ምንድን ነበር የለውጡ ምክንያት ብለን ካልን ቁጥር 9 ላይ እንደዚህ ይላል፣ ሕግ ከመጠበቅ የሚገኝ የራሴ ጽድቅ ኑሮኝ ሳይሆን በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነትም በሆነ ጽድቅ በእርሱ ዘንድ እንድገኝ ነው። ለምንድን ነው ጳውሎስ እንደዚህ በአንድ ሐሳብ ለክርስቶስ የተሰጠው? በአንድ ሐሳብ ወይንም ከቀድሞ አስተሳሰቡ የቀድሞ እሴቶቹን ቫሊዎቹን እየተው የጣለው? ምክንያቱም ክርስቶስ ከእግዚአብሔር ጋር ላለን ግንኙነት ብቸኛው ብርሃንና መንገድ በመሆኑ ነው። ሌላ የለም፣ ሌላ ህይወት የለም፣ ሌላ መንገድ የለም፣ ሌላ ተስፋ የለም። ኢየሱስ ብቻ። ጌታ እኔ ህይወትም እውነትም መንገድም ነኝ፣ በእኔ በቀር ወደ አብ ሊመጣ የሚችል ማንም የለም። አንዱ መንገድ እሱ ብቻ ነው። አንዱ ብርሃን እሱ ብቻ ነው። አንዱ ተስፋ እሱ ብቻ ነው። ጌታ የተመሰገነ ይሁን። ብዙ ተስፋ የሚደረጉ ነገሮች እዚህ ምድር ላይ ተስፋ እንዳደረግናቸው አናገኛቸው። ስንደርስባቸው ኤምቲ ባዶዎች ናቸው። ልክ ሰለሞን እንዳለው ሁሉ ከንቱ የከንቱ ከንቱ ነው፣ ንፋስንም እንደ መከተል ነው እንዳለ። የማይደበዝስ ተስፋ ኢየሱስ ብቻ ነው። ክብር ለእግዚአብሔር ይሁን። ጽድቅ በእምነት የሚገኝ የእግዚአብሔር ስጦታ እንጂ በሰው ስራ ላይ የተመሰረተ ባለመሆኑ። ጽድቅ ከእግዚአብሔር በእምነት የሚገኝ ምንድን ነው? ስጦታ ነው። የእግዚአብሔር ስጦታ ነው። ጌታ ይመስገን። ስለዚህ እሴቶቻችን ቫሊዎቻችንን ለመለወጥ ወይንም ኢቫሉዌት ለማድረግ ይሄ ከበቂ በላይ ሪዝን ነው። እግዚአብሔር የተመሰገነ ይሁን። ከበቂ በላይ ምክንያት ነው። ስለዚህ ዛሬ ለእኔም ለእናንተም ያለኝ ቻሌንጅ ቆም ብለን ራሳችን እንድንመዝን፣ እምነታችንን እንድንመዝን፣ የቆምንበትን ቦታ እንድንመዝን፣ ህይወታችንን እንድንመዝን ይሄ ነው። ጌታ ይረዳናል። አሜን። አይ ቲንክ ህይወት ያለበት ነገርን ይሄ ነው ብዬ ነው ማምን። እግዚአብሔር የተመሰገነ ይሁን። ብዙ አረፋ የሆኑ ነገሮች አሉ። ዚስ ዴይስ ስጨብጧቸው እንደ ጉም ናቸው፣ ባዶ ናቸው። የእግዚአብሔር እውነት ግን ለዘላለም ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር እውነት የህይወታችን ተስፋ ደህንነታችን ያለበት የክርስቶስ እውነት። እግዚአብሔር የተመሰገነ ይሁን። እሱን እንጨብጠው፣ እሱን እንያዘው። ስለዚህ ለለውጣችን በቂ ሪዝን ነው። ራሳችንን ኢቫሉዌት ለማድረግ ቫሊዎቻችንን ሴት ለማድረግ ከእግዚአብሔር ቃል አንጻር ከክርስቶስ አንጻር ይህ ከበቂ በላይ ምክንያት ነው። የውስጥ ተነሳስቶቱን ወይንም ደግሞ ሞቲቭን ደግሞ ማየት እንችላለን። ከቁጥር 8 እስከ 11 ባለው አጠቃላይ ነገሩ ስናነብ ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውኩለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር እንደ ጉድለት እቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ሕግ በመጠበቅ የሚገኝ የራሴ ጽድቅ ኖሮኝ ሳይሆን በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነትም በሆነ ጽድቅ በእርሱ ዘንድ እገኝ ዘንድ ነው። ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንድሆን በሞቱም እንድመስለው ብሎ ይናገር። ባነበብኩት ክፍሎች ውስጥ ክርስቶስን አገኝ ዘንድ የሚል ነገር እናገኛለን። በእርሱ ዘንድ ደግሞ እገኝ ዘንድ ኖት አገኘው ዘንድ ሰው እኔ ራሴ በእርሱ ዘንድ ደግሞ ምን አደርግ ዘንድ እገኝ ዘንድ። ሌላው ደግሞ ክርስቶስንና የትንሣኤውን ኃይል አውቅ ዘንድ በስቃውም ተካፋይ እንደሆንና በሞቱ እርሱን እንድመስል ለሙታንም ትንሣኤ እንድደርስ። ስለዚህ የውስጡ ሞቲቭ ለምንድን ነው ቫሊዩን ሴት ያደረገው ብለን ስንል የውስጡ ተነሳስቶት ወይም ሞቲቭ እነዚህ ናቸው። ክርስቶስ ምን አደርግ ዘንድ አገኝ ዘንድ፣ እኔ ራሱ በሱ ዘንድ ደግሞ እገኝ ዘንድ፣ የትንሣኤውን ኃይል ምን አደርግ ዘንድ አውቅ ዘንድ፣ በሞቱ በስቃዩ ተካፋይ ሆን ዘንድ። ሌላውን ነገር እንደ ጉድፍ ጥዬ ኢየሱስ ላይ ፎከስ አደርጋለሁ። አይገርምም? የውስጡ ሞቲቭ። አንዳንድ ጊዜ ሞቲቫችን በደንብ መፈተሽ ይኖርብናል። በተለያየ ምክንያት ሰዎች ወደ እግዚአብሔር ቤት ይመጣሉ። በተለያየ ሞቲቭ ሰዎች ወደ እግዚአብሔር ቤት ይመጣሉ፣ እንመጣለን። አንዳንዶቹ በተለያየ ነገር መጥተው ኢየሱስን አግኝተው በትክክል ተለውጠው የቀሩ አሉ። አንዳንዶቹ ከዛው ሞቲቫቸው ጋር እንዳሉ አሉ፣ ወይንም ያንን ሞቲቫቸው ሚት ሳይሆን ሲቀር ጥለው የሄዱ ብዙዎች አሉ። በምን ሞቲቭ ነው ክርስቶስን የምንከተለው? በምን አይነት ፍላጎት የውስጥ ተነሳስቶት ነው ጌታን እየተከተል ነው ያለ ነው? በጣም ማተር ያደርጋል። ይህ በደንብ መመለስ ያለብን ጥያቄ ነው። እና የጳውሎስ ፍላጎት ክርስቶስን የማግኘት ፍላጎት ነው። ጌታ የተመሰገነ ይሁን። ሁሉን የተወ
ከሁሉም ይበልጣውን ኢየሱስ ክርስቶስን አገኘው ዘንድ ሱን አገኘው ዘንድ ህይወት ማለት ክርስቶስ ማግኘት እንደሆነ ተረርቷል። በክርስቶስ የመገኘት ፍላጎት ሁሉን እንዲተው ያደረገው ክርስቶስን የበለጠ የማወቅ እንዴት ነው ማወቅ የሚፈልገው? ቀደም እንዳነበብነው የውስጥ ፍላጎቱ ተስፋ የተገባለትን የትንሳኤውን ኃይል ማወቅ እንዴት ደስ ይል ነበር። የየለት የምሽቱ የሁልጊዜ ምሽት ጸሎታችን እንደዛ ቢሆን አረ ግን በፊታችን የሚሯሯጡ ብዙ የጸሎት ርዕሶች አሉ። ይሄኛውን ያኛውን ያናስንደ ይሄኛው ከፒክቸር ሚል እግዚአብሔር ማለዳ ጠዋትና ማታ ጸሎታችንን በእንደዚህ አይነት ጸሎት ይለወጣልን። እኔ የሚያቀለው ይመስለኛል ሌላ ሌላውን ነገር እግዚአብሔር ተመሰገነ ይሁን። እና ፕራዮሪቲያችንን እሱ ላይ ሴት ካደረግን ይከተላሉ አይደለም የተባለው? አስቀድመን ኢየሱስን ጥብቅ አድርገን ከያዘን ሌላው ምንድን ነው የሚከተል ነው? አስቀድማችሁ እግዚአብሔርን ጽድቅ መንግስቱን ፈልጉ፣ ከዛ ሁሉ ምን ያደርጋል ጭምራል ይከተላችኋል። ስለዚህ ፕራዮሪቲ ዋይዝ ልክ እንደ ጳውሎስ የትንሳኤውን ኃይል አውቅ ዘንድ ካለን ሌላው ነገር ያንሳል። በደማስቆ መንገድ ላይ የተገናኘው ክርስቶስ እንደለወጠው በጣም ቪዚብል ነው በህይወቱ ለውጦታል። ክብር ለእግዚአብሔር ይሁን። እና የነበረበት የአይሁድ እምነት እንደዚህ አይነት ፕሮሚስ የለውም፣ የትንሳኤ ኃይል የሚል ወይም ሪዝት ትንሳኤ የሚል ፕሮሚስ የለውም። ያንን አላገኝም እዛ ውስጥ። ግን በደማስቆ መንገድ ላይ የተገናኘው ማን ነበር? ከሞት የተነሳው ኢየሱስ ነበር። ክብር ለእግዚአብሔር ይሁን። ከሞት የተነሳው ኢየሱስ ነበር። ይነው ሞተዋል ብለው ደምድመው እሱ አሳዳጅ ነበር ታውቃላችሁ። እና በቃ ሞቷል ብለው እራሱ የደመደመው ኢየሱስ በደማስቆ መንገድ ላይ ሕያው ሆኖ አገኘው። ክብር ለእግዚአብሔር ይሁን። ከሞት ተነስቶ አገኘው፣ ሞትን አሸንፎ አገኘው። ስለዚህ አንዱ ውስጡ የገባ ነገር ይህንን የትንሳኤውን ኃይል አውቅ ዘንድ። ጌታ ይመስገን። በሌላ ስፍራ ላይ ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ ለሚሞተው ሰውነታችሁ ሕይወትን ይሰጣል። አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ሙታን ትንሳኤ በሚናገርበት ክፍል የሚዘረዝራቸው ለእንደዚህ ታየል እንደዚህ ታየል 500 ለሚሆኑ እንደዚህ ታየልና መጨረሻ ደግሞ ጭንጋፍ ለመሆን ለእኔ ታየላ። ክብር ለእግዚአብሔር ይሁን። ከሞት የተነሳው ኢየሱስ ከሞት በኋላ ተገናኘው። ጌታ የተባረከ ይሁን። ስለዚህ ይህንን የትንሳኤ ኃይል አውቅ ዘንድ ጌታ ይባረክ። ከትንሳኤ በፊት ግን የሚቀድም ነገር አለ፣ መሞት። በሞቱ ደግሞ ምን አደርግ ዘንድ? እመስለው ዘንድ፣ በስቃዩ እካፈል ዘንድ። ክብር ለእግዚአብሔር ይሁን። ካወቅን አይቀር ይህን እውቀት ያደርግልን፣ ከተማረን አይቀር እግዚአብሔርን ያስተምረን። ምን አይነት ፓወር ነው? ምን አይነት ኃይል ነው? ኢየሱስን ከሙታን ያስነሳው ኃይል። እግዚአብሔር የተባረከ ይሁን። መጓጓት አይገርምም? መጓጓት ታውቃላችሁ፣ አንድ ቀን እንደምንነሳ አይደል? ትጓጓላችሁ፣ እንደ ጳውሎስ ትጓጓላችሁ። እኔ ጓጓለሁ። ምን አይነት ኤክስፒሪየንስ ይሆን? ምን አይነት ልምምድ ይሆን? ኢማጂን አድርጋችኋል። በጣም ከአእምሮ በላይ ነው። ክርስቶስን ተስፋ ያደረግን ሁላችን አንድ ቀን ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ እንደሚያስነሳን ታውቃላችሁ። ጌታ ይባረክ። አስቀድሞ የሞቱ የስጋ ዘመዶች አሏችሁ፣ በክርስቶስ ሆነው የሞቱ እንደሚነሱ ታውቃላችሁ። ትጓጓላችሁ ይህንን የትንሳኤውን ኃይል ኤክስፒሪየንስ ለማድረግ ለመለማመድ። እኛ በጣም ተስፋ ያለን ሰዎች እኮ ነን። እግዚአብሔር የተባረከ ይሁን። ለዚህ ነው ሞት ሆይ መውጊያ የታል? ማስፈራትስ የታል ብሎ የሚፎክረው ጳውሎስ። ለዛ ነው ጌታ ይባረክ። ቢኮዝ ሂ ሶ ዘ ሪዝን ክራይስት፣ የተነሳውን ኢየሱስ ክርስቶስን አይቶታል። ጌታ ይባረክ። ለሱ ደግሞ ለሚሞተው ማንነት ህይወትን እንደሚሰጠው አምኗል። ጌታ የተባረከ ይሁን። ስለዚህ ማወቅ የሚፈልገው የትንሳኤውን ኃይል ነው። ይህን እውቀት ያደርግልን። ፍላጎታችን ይሄ ይሁን። የልቦናችን ተነሳስቶት ሞቲቫችን ለለውጥ ያለን ሞቲቭ በዚህ ምክንያት ያደርግልን። እግዚአብሔር የተመሰገነ ይሁን። ስለዚህ አስቀድሜ እንዳልኳችሁ በማጠቃለያ ይህንን ሀሳብ እንድናሰላስለው ዛሬ ብቻ ሳይሆን በህይወታችን ሁሉ ከዚህ በኋላ ባለን ቀሪ እድሜ ሁሉ በቀረልን ዘመን ሁሉ ምንድን ነው የኔ ፕራዮሪቲ ብለን እንድናስብ እግዚአብሔር አምላክ ሊረዳን ጸሎቴ ነው። ብዙ ነገር ይለውጣል፣ በህይወታችን ብዙ ነገር ይለወጣል። እንደገና ሪኢቫሉዌት እንድናደርግ እሴቶቻችን፣ የህይወት የኮር ቫሊዎቻችን ሪኢቫሉዌት እንድናደርግ ፕራዮሪቲ ዋይዝ ምንድን ነው ማስቀደሙ የሚለውን ነገር ኢቫሉዌት እንድናደርግ
ሁላችሁን ጋብዛለሁ። ይሄ ለእናንተ ምለው ብቻ ሳይሆን ለሊም ደራሴ የምለው ነው። እግዚአብሔር ተመሰገነ ይሁን። ቆመን እንጸልያለን።